እግዚአብሔር ይባረክ ፓስተር እስራኤል ከበደ ነኝ ጌታን በጣም አመሰግናለሁ ስለዚህ የተወደደ አዲስ ዓመት ፈረንጆቹ አቆጣጠር 2020 እግዚአብሔር መልካም ድልን የሚሰጠን እግዚአብሔርን ስራ የምንሰራበት ለመንግስቱ ስራ ደግሞ ይበለጥ የምንዘረጋበትን ሌላ ዓመት እግዚአብሔር ሰጥቶናል እግዚአብሔርን ስለዚህ ታላቅ ድል አመሰግናለሁ አሁን ያለሁት አዲስ አበባ ከተማ ሆላንድ ኤምባሲ በተለምዶ ሆላንድ ኤምባሲ ጀርባ ያለ ጅማ ሰፈር ይባል አካባቢ ነው ያለሁት ያለሁበት ግቢ ደግሞ ወላጆቼ ተወልጄ ያደኩበት ብዙ ኤክስፒሪየንስ ያሳለፍኩበት መኖሪያ ግቢያችን ነው ይሄንን ቤት ሳስብ እንግዲህ ልጅነቴን ወጣትነቴን ብዙ ነገር የሚያስታውሰኝ ግቢ ነው እግዚአብሔር በብዙ ይረዳል እግዚአብሔርን ጸጋ ኃይል ያየንበት እግዚአብሔር የታደገን እግዚአብሔርንም ስራ በብዛት ያየንበት እግዚአብሔር ስራ የተሰራበት ስፍራ ነው ጌታን ስለ ቤተሰቦቼ አመሰግናለሁ ምክንያቱም እነሱ የጽድቅን ወንጌል እውነትን አሳይተው ነው ያሳደጉኝ እንግዲህ እግዚአብሔር ደግሞ አሁን ሲዝን አምጥቶ በዚሁ ስፍራ ላይ በቅርቡ የማምለኪያ አዳራሽ ለመስራት እንቅስቃሴ ጀምረናል እግዚአብሔር እንግዲህ ረድቶን በተለይ ይሄ አካባቢ ብዙዎች ወንጌል ያልሰሙበት በእግዚአብሔር መንግስት ያልመጡበት ወጣቶች በብዛት ያሉበት ኮሚኒቲ ነው በዚህ ኮሚኒቲ ውስጥ በተለያየ ስራት ውስጥ ያሉ በተለያየ ቀንበር ውስጥ ያሉ ብዙ አብሮ አደጎቻችን እዚህ አካባቢ ያሉ ብዙ ሰዎች አሉና እንግዲህ የክርስቶስ ቤተ ክርስቲያን በዚህ ደግሞ የምትተከልበት ወቅት ነው እግዚአብሔር ለዚህ ስራ ልባችንንም ውስጣችንንም እንደ ቤተሰብ ከቀሰቀሰን በጣም ቆይቷል አሁን ግን ይሄ ስራ የሚሰራበት ጊዜ ስለሆነ እግዚአብሔር በረዳን መጠን በዚህ አመት በዚህ ስፍራ ላይ የማምለኪያ አዳራሽ ለመስራት ሬዲ ሆነናል እንግዲህ በዚህ የሚኖረው አገልግሎት በክራይስት ግሬስ ፋሚሊ ኢንተርናሽናል ሚኒስትሪ ስር ያለ አገልግሎት ነው እና ይሄን አገልግሎት በእግዚአብሔር ጸጋ እኔም ከኔም ጋር ብሮም ያገልግሉ አገልጋዮች በዚህ ጌታን ስራ ራሳችንን ሰጥተን ለመስራት ሬዲ ሆነናል እንግዲህ ይሄን ስራ ለመስራት እግዚአብሔር ትልቅ ድል ሰጠን እንግዲህ ይሄንን ግቢ ወላጆቻችን እግዚአብሔርን ስራ እንድንሰራ ልባቸውንም ውስጣቸውንም ፈቃደኝነታቸውንም ማሳይተውናል ይሄንን ሰፊ ስፍራ በቅርብ ጊዜ አዳራሽ ለመገንባት በዝግጅት ላይ ነን ኦሬዲ እዚህ አካባቢ አስተዳደር ግንባታው እንድንሰራ ፈቃድ ሰጥቶናል እንደምታዩት አዳራሹ ይሄንን ነው የሚመስለው እስከ 500 ሰው የሚይዝ አዳራሽ በዚህ ስፍራ ላይ ለመስራት ሬዲ ሆነናል ኦሬዲ ዲዛይኑ ይሄን ይመስላል ስለዚህ በዚህ ስፍራ ላይ ሰዎች በሚመች ሁኔታ መጥተው የሚያመልኩበት የእግዚአብሔርን መንግስት ስራ የምንሰራበት ጥሩ ቦታ እንደሆነ እናስባለን ለዚህ እንግዲህ የሚሆኑ ዝግጅቶችን በግላችንም እግዚአብሔር በረዳን መጠን እንደቤተሰብ አንዳንድ እንቅስቃሴዎችን እያደረግን ነው የሚያስፈልጉ ማቴሪያሎችን በተወሰነ መልክ ራሳችንም ምክንያቱም በእግዚአብሔር መንግስት ስራ ስንሰራ ሌሎች በእግዚአብሔር ስራ እንዲሳተፉ ብቻ ሳይሆን እኛም ደግሞ ባለን ነገር ማካፈል እንዳለብን እናምናለንና ለዚህ አንዳንድ እንቅስቃሴ ጀምረናል ስለዚህ በጌታ ፍቅር ወገኖቼን ወንድሞች እህቶች በተለያየ ምድር ያላችሁ በተለይ እዚህ አካባቢ አብራችሁን ከኔ ጋር ያደጋችሁ ጌታን የምታውቁ በትዳር በኑሮ ምክንያት ኢትዮጵያም ከኢትዮጵያም ውጪ ያላችሁ ወገኖችን ይህንን ጥሪ አቀርባለሁ በአሜሪካ የምትኖሩ በካናዳ በአውስትራሊያ በአውሮፓ እንዲሁም በተለያዩ አፍሪካ ሀገሮች የምትኖሩ ወዳጆቼ የእግዚአብሔርን ጸጋ አብረን የተካፈልን በእግዚአብሔር ጸጋ አብረን ህብረት ያደረግን ወገኖች ሁሉ ይህ ስራ እንግዲህ የጋራ ስራ ነው ምክንያቱም በዚህ ስፍራ ላይ ይህንን አዳራሽ ገንብተን ስራውን ስንጀምር በእርግጠኝነት እግዚአብሔር ለዚህ ከተማ ለዚህ ኮሚኒቲ ትልቅ ብርሃን እንደሚያመጣ እናምናለን በእውነት ይህ ስራ ሲጀመር ሰዎች ይድናሉ የእግዚአብሔርን መንግስት ወንጌል ይሰማሉ ዋናው ይህን አዳራሽ በዚህ የመስራት በዚህ ደግሞ የእግዚአብሔርን ስራ ለመቀጠል ልባችንን ያነሳሳው ምክንያት ምንድን ነው? ይሄ የወንጌል ሲዝን ለወንጌል እግዚአብሔር ትልቅ ዋጋ ከፍሏል ልጁን ልኳል ልጁ ኢየሱስ መጥቶ ትልቅ ዋጋ ከፍሏል ራሱን ሰጥቷል ትልቁን ዋጋ ከፍሎ ደግሞ ቤተ ክርስቲያንን ነው ኃላፊነት የሰጣት ስለዚህ ይህንን ታላቅ የወንጌል ስራ እጅ ለእጅ በመያዝ እንድንሰራ በማለት ይህንን ታላቅ ጥሪ ማስተላለፈ ወዳለው ይህንን አዳራሽ ለመስራት አፕሮክሲሜትሊ የህንፃው አዳራሹን የሚሰራው ባለሙያ የሰጠን አማውንት አለ
800 ሺህ የኢትዮጵያ ብር የሚያህል ወጪ ነው የሚያወጣው እና ዳራሽ ለመስራት እንግዲህ ይሄ ገንዘብ በጣም ብዙ ገንዘብ አይደለም ምክንያቱም ስራው የሚሰራው ለእግዚአብሔር ስራ ስለሆነ ማለት ነው ግን ይሄንን ትልቅ የወንጌል እድል በዚህ የእግዚአብሔር መንግስት ስራ ላይ በመሳተፍ ከጎናችሁ መቆም እንፈልጋለን ወንጌል ይሰበክ ሰዎች ይድኑ እግዚአብሔር መንግስት ይስፋ ለዚያ አካባቢ ብርሃን ይሁን ብላችሁ የምታምኑ ሰዎች ሁሉ ብርሃን ኢንተርናሽናል ባንክ የባንክ ቁጥር 1400010260727 እስራኤል ከበደ ግዛው በሚለው አካውንት ነምበር የምትችሉትን እግዚአብሔር በልባችሁ ያሳሰባችሁን ብትልኩ ይሄንን ስራ በጣም ባጭር ጊዜ ውስጥ እግዚአብሔር እርቶን በዚህ ወር መጨረሻ ላይ በጥር መጨረሻ ጀምሮ ግቢውን የመቆፈር ስራ ቀጣይም ደግሞ አንዳንድ የፋውንዴሽን ስራዎችን እንሰራለንና ከጎናችን እንድትቆሙ በዚህ እግዚአብሔር ስራ ላይ እናንተም ፓርቲሲፔት እንድታደርጉ በቀኑ ፍጻሜ እግዚአብሔር በዚህ የወንጌል ስራ ላይ የሚድኑ ሰዎች ወደ እግዚአብሔር መንግስት ይጨመሩ በእነሱ የመዳን ሂደት ውስጥ እናንተም ትልቅ ኢንቮልቭመንት ይኖራችኋል ከእግዚአብሔር ዘንድ ትልቅ ብድራት ይኖራችኋል ብያምናለሁና በጌታ ፍቅር ይሄንን ታላቅ ጥሪ አቀርብላችሁ ወዳለሁ እግዚአብሔር ይባርካችሁ የምንደርስበትን ያለንን ፕሮግረስ በየጊዜው አፕዴት አደርጋችኋለሁ እንዲሁም ከዚህ ቪዲዮ ምስል ስር በፌስቡክ ፔጅ for the gospel media ስር ላይ ይሄንን ቪዲዮ አስቀምጣለሁ በዛ ስር ኮንታክት ማድረግ የምትፈልጉን ሰዎች በሙያዬ ላግዛችሁ ፈልጋለሁ እኔ እንዲህ አይነት ሙያ አለኝ ምናልባት ደግሞ የህንጻ ስራ መደብሮች ያሏችሁ ማቴሪያል ያላችሁ ነሰሰርሊ ገንዘብ መሆን የለበትም ይሄን አዳራሽ ለመስራት የሚያስፈልጉ ቃዎች እኔ የተወሰነ ይሄ ብረት ላቀርብ ይችላልው ብሎኬት ላቀርብ ይችላልው ይሄን ያህል ሲሚንቶ ኢንቮልቭ ላረግ ፈልጋለሁ የምትሉ ሰዎች በደስታ ያሉ ስልክ ቁጥሮቻችንን በመደወል በዚህ እግዚአብሔር ስራ ልጎናችን እንድትቆሙ በጌታ ፍቅር አሳስባችኋለሁ መጽሐፍ ቅዱስ እንደሚናገር አንድ ነገር ነው ያለው ቅጥሩን ለመስራት ሲታሰብ ከባድ ነው ቀኖቹ በጣም አጭር ናቸው ነገር ግን አንድ ነገር አለ የሰማይ አምላክ ያከናውንልናል ያን ባሪያዎቹ ተነስተን እንሰራለን ብሏል በርግጥም የሰማይ አምላክ እግዚአብሔር በዚህ የቤቱ ስራ ላይ መከናወን እንደሚሰጠን ልባችን 100% ሙሉ ነው ምክንያቱም ይሄ የግላችን ቢዝነስ አይደለም ይሄ ስለግላችን አይደለም ይሄ ስለመንግስቱ የሰማይ አምላክ በመንግስቱ ጉዳይ ላይ ሁሌ መከናወን እንደሚሰጥ እናምናለን እንግዲህ እኔም ወንድሞቼም ቤተሰቦቼም ወዳጆቼም ይህ ስራ ለመስራት ተነስተናል እግዚአብሔር ደግሞ መከራውን ይሰጠናል አብራችን ቁሙ እግዚአብሔር ጸጋ ይብዛላችሁ ተባረኩ ወዳችኋለሁ እንገናኛለን የጌታ ጸጋ ይብዛላችሁ